በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ መንፈሱን በመላክ በቃሉ የሚጎበኛችሁ በመረቱ በፈውሱ በመድረሱ አቤት በማለቱ የሚያጽናናችሁ ላችሁ እግዚአብሔር ብሩካን ክርስቶስ በመስቀል ላይ በተሰቀለ ጊዜ የሞት ዳ ተከፍሎላችሁ ዋጋው የተከፈለለት የተዋጀ ነፃ የወጣ በክርስቶስ አግጦ በቅድስና ዘመን ይጠራ ሕዝብ ይሆናችሁ ሁላችሁም ደምቆያችሁ ሁሉን የሚችል መድኃኒታችን ኢየሱስ ክርስቶስ ከሰማ አባቱ ጋር ከያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ የአጋፔን ትምህርቶች የምታዳምጡ አዲስ ሰሚዎች ሰብስክራይብ አድርጓችሁ ቤተሰብ ሁኑ። እንዲሁም ትምህርቱን ደግሞ ማካፈል እግዚአብሔርን ቃል አብረን እንድንሰራ አሳስባለሁ። እግዚአብሔር እናንተን ረቤታችሁን ኑሯችሁን ቤታችሁን ይባርክ። እንግዲህ ዛሬ በአንዳንድ ጉዳዮች ግራ የሚገባን ብዙ ጊዜ የግራ የመጋባት ችግር ያለብን ሰዎች አለን እና ግራ መጋባቱ ከየት እንደመጣ ምን ባናቀው ሁኔታ ግራ እንጋባለን። ለምሳሌ መማር እንፈልግና ምን አይነት ትምህርት መምረጥ እንዳለብን ግራ ይገባናል እና ግራ መጋባታችን በቀላሉ ስለማይለቀን መማር በሚገባን አመትና ጊዜ ሳንማር ብዙ ጊዜ እንቆያለን። ማግባት ፈልገን እንደዚሁ ማን እንደምናገባ ግራ ይገባናል። ግራ ከመጋባታችን የተነሳ ማግባት በምንችልበት ጊዜና ወቅት ሁልጊዜ የማግባትን አመት እያሳለፍን ብዙ ጊዜያችንን በከንቱ እናሳልፋለን። አንድ የስራ የንግድም የምንም ውሳኔ ለመወሰን እንፈልግና ግራ ይገባናል። ግራ ስለሚገባን መወሰን በሚገባን በወሰንባቸው በነዛ የተባረኩ አመታት ብዙ ሰርተን ማተርፍ በሚገባን እንዱ ሳንሰራ መንገድ ላይ ቆመን እንገኛለን። አንዳንድ ጊዜ ደግሞ መንፈሳዊ ህይወታችንን ለማሳደግ ስጋ ወደሙ ተቀብለን በቅድስና ለመኖር እግዚአብሔርን የፈራን ለመኖር እንፈልግና አሁንም እንዴት እንደምንሆን ግራ ይገባናል። ዝም ብሎ ፍላጎቱ በልባችን ይጮሃል፣ ግን እኛ ያን ተግባራዊ ለማድረግ ስለማንንቀሳቀስ ግራ ስለሚገባ እንዲሁ መሀል ላይ አመንትተን ሽበት እስክንወጣ ድረስ እንቆያለን። በብዙ ነገር አገር ስንቀይር፣ ስራ ስንለውጥ፣ በህይወታችን መወሰን በሚገባን ሰዓት በምንወስናቸው ውሳኔዎቻችን ፊት ግራ ተጋብተን የምንቀመጥበት ጊዜ አለና እንደ እግዚአብሔር ልጆች ምንድን ነው ማድረግ የሚገባል? ምክንያቱም ግራ መጋባት በራሱ ራሱን የቻለ የዲያብሎስ ውጊያ ነው። ሰዎች መንፈሳቸው ቁርጠኛ እንዳይሆን፣ መንፈሳቸው የውሳኔ የመቁረጥ አቅማቸው ላይ እንዳይደርስ ጠላቱ ጊዜ ግራ በማጋባት እንቅፋት ያመጣባቸዋል። እና የጠላት ውጊያ መንፈሳዊ ውጊያ መሆኑን የምታውቁት ግራ በመጋባት ብቻ እድሜያችንና ጊዜያችን እንዲያልፍ ያደርጋል። መወሰን በሚገባን ውሳኔ የፊት ዝም ብሎ የቆመ ሰው ያደርገናል። እንደገና የአመቱ የጊዜው መሄድማ ያናድደናል። ምንድን ነው የጎደለኝ እኔ ለማድረግ ብለን ግራ ሲገባን ድረስ ደግሞ እንጠይቃለን መልሰን። እና እንደዚህ አይነት ግራ መጋባት መናፍስታዊ ጥቃት እንደሆነ ግን ብዙዎቻችን አንረዳ። ዝም ብሎ የባህሪ ድክመት የማንነታችን ስንፍና ብቻ አድርገን እናስበዋለን። ግን አንዳንድ ጉዳዮች ከስንፍና ከድክመትም ገፋ ያሉ ራሱን የቻለ የሰው ልጅ የስኬት የመከናወን መንገድ ለመዝጋት ጠላት የሚዘረጋቸው ወጥመዶች እንደሆነ በማወቅ ይህን ከባድ ጉዳይ በእግዚአብሔር ፊት ዘኖር ልንመጣ ይገባል። የእግዚአብሔር ቃል ምን ይላል? ስለዚህ በመዝሙር 103 ቁጥር 7 ላይ ለሙሴ መንገዱን አሳወቀ ለእስራኤል ልጆችም አደራረጉ። አሁን ይህንን ቃል የተናገረው ቅዱስ ዳዊት ዝም ብሎ አይደለም። ሙሴ እጅግ ግራ ሊያጋቡ የሚችሉ ሁኔታዎች ውስጥ ቆሞ ከታዩ ነቢያት አንዱ ነው። እንደምታውቁት ነው ያደገው በፈርዖን ቤት ነው። እንደ ልጅ ነው ያደገው። የፈርዖን ቤተሰብ ምንም አላጎደለበትም። በክብር ነው የያዘው።
ፈርዖን ሉላን የሚለብሱት ወርቅ ታጥቆ የፈርዖን ሉላን የተማራቸውን ትምህርቶች ተምሮ የፈርዖን ሴት ልጅ የማደጎ ልጅ ሆኖ ያደገው። የማደጎ ልጅ ደግሞ የምታሳድግ ሴት ልጅ እንደ ልጅ ነው የምታየው። ልጇ ልጇ እንደወለደች አርጋ በስስት ነው በናፍቆት ነው የምታየው እና ሙሴን በስስት ነው የምታየው። ሴት በምትወደው እናት ፊት እና ደግሞ በጥበብን እውቀትን ምቾትን ሁሉ ነገር ባሟላ ቤተመንግስት ውስጥ ነው የሚኖረው እና ነገር ግን ወደ ሸሽቶ ለእስራኤል ከእስራኤል ስለሚወለደው ስለ ክርስቶስ እና ስለዛ ህዝብ ሲል ቀንቶ ለገዛ ወገኑ ለእስራኤላዊ ቀንቶ ባደረገው ሰው መግደል ምክንያት የገዛ ወገኖቹ እናጋልጣለን ሲሉት ሸሽቶ ነው የሄደው። ጉዳዩን ደግሞ ወስደው ለፈርዖን ሰዎች ሰጥተዋል። ሙሴ ግብፃዊ ገሏል ብለው ተናሰብቆበታል ሄደው። ስለዚህ በጣም ግራ በሚያጋባ ሁኔታ ለራሱ ወገኖች ለራሱ ሰዎች ነው ሙሴ ያግዞ የነበረው፣ ግን የራሱ ሰዎች ደግሞ ሹመት የሚፈልጉ ሰዎች የገዛ ወንድማቸውን እስራኤላዊው ሙሴን ለሙሴ ለፈርዖን አሳልፈው በመስጠት ሊያስገድሉት ፈልገው ነበር እና ወዲያው ተነስቶ ወደ ምድያም ወደሚባል በረሃ ነው ሄደው። እንግዲህ በዚህ ሰዓት እንግዲህ ይህንን የመሰለ የቤተ መንግስት ሰው ንጹህ እግር ያለው መሸሽ የማይችል መከራ የማያቅ ሰው ተነስቶ ወደ አንድ የአሸዋ ክምር ወደሞላበት ምድረ በዳ መሰደድ በጣም ግራ የሚያጋባ ነገር ነው እና አንዳንድ ጊዜ ነገሮቻችን ሁሉ ግራ ሊያጋቡ እስኪችሉ ድረስ እንዳልሆነ ይሆናል። በስራ ቦታችን በቃ ጥሩ እየሰራን ባለንበት ሁኔታ የስራ ብልሽልሽቱ ወጥቶ ተቀንሰን ወይም ከስራ ተሰናብተን የት እንደርሳለን ብለን በምናስብ በምናለምበት እንጀራ ላይ ከእንጀራችን ተነስተን ሌላ ምድረ በዳ ውስጥ ወድቀን ራሳችን እናገኛለን። እኔ ግራ የሚያጋባ ነው እና ለሙሴ እንዲህ አይነቱ የህይወት ውሳኔ ቀላል ውሳኔ አድርጋችሁ እንዳታስቡት። በቃ ከትልቅ ደረጃ ከትልቅ የቤተ መንግስት ኑሮ ተነስቶ ወደ ሚዲያም ሸለቆ ወደ ሚዲያም ምድረ በዳ መሄድ ማለት ምን ማለት ነው? እግዚአብሔር በነቢዩ እንደተናገረው አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ ወደ ልቧም እናገራታለሁ፣ እንደገና ወደ አኮር ሸለቆ መልሳታለሁ ብሎ እግዚአብሔር ለሚያስተምራት ነፍስ የሚያደርገውን ለሙሴ ያደረገ አባብሎ አምጥቶ ወደ ኮሬብ ወደ ሚዲያም አመጣው። በሚዲያም ያ ትልቅ ሰው በጎች የሚጠብቅ እረኛ ሆነ። ሁሉ ነገሩ ተቀየረ። 40 ዓመት ያንን የፈርዖንን ምቾት እስኪረሳ ድረስ 40 ዓመት ሌላ ሰው ሌላ የህይወት ምዕራፍ ውስጥ ገባ እና በዚህ መንገድ ውስጥ ግን እግዚአብሔር አሰራሩን አደራረጉ ያሳየው ነበር። እውነትም ተነስቶ ከፈርዖን ቤት ሲወጣ የፈርዖንን ቤት የመርሳት አቅም ሰጥቶታል። አልጓጓም፣ ምክንያቱም ተመልሶ በፈርዖን ፊት የመቆም እድል አግኝቶ ነበር ህዝቡን ወክሎ። ግን ወደ ፈርዖን ቤት ተመልሶ ለመኖር አልጓጓም። በደንብ ልብ ውስጥ ያለውን የዓለም ፍቅር ጥርግ አርጎ ነው ያወጣለት። ለሙሴ መንገዱን አሳይቶታል። የትኛው መንገድ እንደሚሻል፣ ከማጋ መቆም እንደሚሻል፣ ከማጋ መስራት እንደሚሻል፣ በማ ላይ መታመን እንደሚሻል ለሙሴ 40 ዓመት ሙሉ ትምህርት ሰጥቶታል በሚዲያ። ከዛ በኋላ በዛ በኮሬብ ኮረብታ ላይ የሚቃጠል ዛፍ አይቶ ጠጋ ሲል ዛፉ አይቃጠልም፣ እሳቱም አይጠፋም። በዛ ተገርሞ ተደንቆ ሲመለከት እዛ ውስጥ የሁሉ ጌታ የሁላችን አምላክ የሰማይ አምላክ ድምፅ የተሰማው ከዛ በኋላ ነው። ሙሴ ብሎ ጠራው፣ ወደ እስራኤል እንዲሄድ፣ ወደ ግብፅ እንዲሄድ፣ ህዝቡን ነፃ እንዲያወጣ ላከው። ወደ ሌላ የህይወት ምዕራፍ አሸጋገረው። ለሙሴ መንገዱን አስተማረ ይላል። ግራ በገባው ጊዜ ሙሴ መንገድ መሪ ግን ነበረው። የመረጠውና ያመነው እግዚአብሔር በጥበብ ይመራው ነበር። አንዳንድ ጊዜ ከእግዚአብሔር ጋር እየሄዳችሁ የምትወጡትም ከፍታም ሆነ የምትወዱት መውረድ ላይሆን ይችላል። እግዚአብሔር መንገድ እያሳያችሁ ወደ ሌላ የህይወት ምዕራፍ እያሻገራችሁ ሊሆን ይችላል። ወደ የሚሞቃችሁን የሙቀት ስፍራ የምቾቱን ስፍራ ስላነዋወጥ ህይወት ጨለማ ነው ማለት አይደለም። እግዚአብሔር ሰውን ወደ ጨለማ ይዞ ወስዶ አያውቅም። በእሱ ያመነ ሰው ጨለማ ውስጥ አይገባም። እኛ እንደምንለው እኛ የእኛ አንድምታ አይደለም ህይወታችን የሚሰራው የእግዚአብሔር በጎ ፈቃድ ብቻ። እግዚአብሔር ለሚያምኑ እንደ ሐሳቡ ለጠሩ ነገር ሁሉ ለበጎ ይደረጋል። እኛ ምንለው አይደለም የሚሆንብን፣ ምናስበው ምንፈራውም አይደለም የሚሆንብን። መቼም ቢሆን ምንፈራው መጥቶብን አያውቅም። እግዚአብሔር ስላለ እኛ መቼ ደግ ነገር አስበን እናውቃለን? ስለ ራሳችን፣ ስለ ወደፊታችን ጌታ ኢየሱስ ክርስቶስ ስለ ነገ አትጨነቁ ነገ ክፋቱ ይበቃዋል ሲል ምን ማለቱ ይመስላችኋል? ስለ ነገ የምታስቧቸው እንዳለ ክፉ ነገሮች ናቸው እያለን ነው። ነገ ክፉ ነው ማለቱ አይደለም።
ስለ ነገ የምትገምቱት ግምት ክፉ ስለሆነ አትጨነቁ ነው። እኛ ያሰብነው የነገ ክፉ መጥቶብናል። እግዚአብሔር በረድኤቱ በጥላው በከፍታው በምሕረቱ ብዙዎቻችንን አሻግሯል። እንደምናስበው ሳይሆን እንዳሰበው አኑሮናል። እና አንዳንድ ጊዜ መንገዱን በሕይወታችን ሲያስተምር እሱ በወደደው መንገድ ይመራናል። በቃ በማናቀው ሁኔታ በማናስበው መንገድ ከቤተ መንግስት ወጥተን ወደ ኮሬ ብንወድ እንችላለን። ያ ግን የጥፋት መንገድ ነው፣ የውድቀት መንገድ ነው ማለት ግን አይደለም። እግዚአብሔር ወደ ሌላ ምዕራፍ እያሸጋገረን ሊሆን ይችላል። ትናንትና ከተቀመጣችሁበት ቦታ ስትነሱ አልቅሳችሁ ይሆናል። ትናንትና ከወጣችሁበት መስሪያ ቤት የተባረራችሁ ወይም የተቀነሳችሁ ቀን ስታለቅሱ አድራችኋል። ትናንትና ጀምራችሁ ያከሰራችሁ ንግድ ከስራችኋል ተብሎ ከተነገራችሁ በኋላ በጣም ከፍቷችሁ ይሆናል። ትናንትና የገባችሁበት ኤምባሲ ቪዛ ከልክሏችሁ አልቅሳችሁ ተመልሳችሁ ይሆናል። ወይም ጉዳያችሁ እንደማይከናወን ተነግሯችሁ ሊሆን ይችላል። ትናንትና ለስጋው ደግሞ ለቅዱስ ስጋው ለክቡር ደግሞ ለህይወቴ መለወጥ እበቃለሁ ብላችሁ ያስባችሁ ኃጢአት እየተበተባችሁ መንገድ ላይ የሆነ ነገር ደክማ አድክማችሁ ቆም ብላችሁ ሊሆን ይችላል። በእነዚህ ነገሮች ውስጥ ግን ሁሌ እግዚአብሔር መንገድና አደራረጉን እንደሚያሳያችሁ ማወቅ ያስፈልጋል። እሱን እየሰማችሁት መሄድ ነው የሚሻለው። ጌታ ኢየሱስ ክርስቶስን ምንድን ያለን እግዚአብሔር አብ እምወደው ልጄን ስሙት ነው ያለው። ስሙት በመንፈሳችሁና በሁኔታዎች የሚናገራችሁ እግዚአብሔርን መስማት ይገባል። እግዚአብሔር እጁን ይዛችሁ በሚሻል መንገድ ሲወስዳችሁ ተው ግድ የለም ይሄ መንገድ አይደለም መንገዱ ማለት ተገቢ አይደለም። ሙሴ ከእግዚአብሔር ጋር ስላልተከራከረ በሁኔታዎች መንገድ ሲወርድም እየወረደ ሲወጣም እየወጣ ስለኖረ በእውነትም የእግዚአብሔርን ሐሳብ ያገለገለ ቅዱስ ሰው መሆን ችሏል። ተመልሶ በመንፈሳዊ ትጥቅ በፈርዖን ቤት ቆሟል። ህዝቡን ነፃ እንዲያወጣ በሞገስ አገልግሏል። ለሙሴ መንገድን ያሳየ እግዚአብሔር ትልቅ አምላክ ነው። እሱ አምላክ ደግሞ ዛሬ የኔም ያንተም ያንቺም አምላክ ነው። ግራ በምንጋባው ብቻችንን እንወስን ስለምንል ነው። ይሄ ልክ አይደለም። አንዲት ሴት ምን አለች? ዲቮርስ አድርጋለች፣ ተፋታለች ከባሏ ጋር እና አንዳንዴ ፍቺ በጣም ጥሩ ነው አለች። ለምን ስትስላት የምትፈልገውን ለመወሰን ያግዛል አለች። ግን ሁልጊዜ መልካሙ ነገር ተማክረው የወሰኑት ነገር ነው። ራስን ከማምለክ የሚመጣ አመለካከት ነው ይሄ። ፍቃድን ከመስማት ብቻ የሚመጣ አመለካከት ነው። ከባል ጋር እየኖሩ አብሮ ከመወሰን ተፋቶ እንደ ልብ እየወሰኑ መኖር ይሻላል ብሎ የሚያስብ ሰው ከክርስቶስ ጋር ከመኖር በልብ ሀሳቤ እንደፈለጉ ብኖር ይሻለኛል ብሎም ነው የሚያስበው። በትንሹ እንዲያስበው በትልቁ እንደዛ ነው የሚያስበው። ባሏ ጋር የምትማከር ሴት ወይም ከሚስቱ ጋር የሚማከር ወንድ ከእግዚአብሔር ፍቃድ ጋር ለመስማማት አይቸግረውም። ምን ልላችሁ መሰላችሁ? እግዚአብሔር በሕይወታችን ውስጥ አደራረጉን ስለሚያሳየን በጥንቃቄ ነገሮችን በትዕግስት መመልከት አለብን። ማንኛውንም ውሳኔ ለመወሰን ስንመሰርና ስንደፍርና ስንወጣ ስሜት የሚናገረውን ዝም በል እያልን መኖር አለብን። ትልቁ የእግዚአብሔር አደራረግ እንቅፋት ስሜታዊነት ነው። በቃ የሚሰማንን ነገር ብቻ ለማድረግ እንፈልጋለን። ያ ነገር አንዳንዴ ላይመች ይችላል። ቅድም እንዳልኳችሁ ነው ሙሴ ከፈርዖን ቤት ወጥቶ ምድረ በዳ ሄደ ሲባል የሚመች መሰላችሁ? 40 ዓመት እረኛ መሆን ቀላል ነገር እንዳታደርጉት። ስሜታዊ ቢሆንስ ሙሴ ይቅርታ ጠይቆ ፈርዖን ሽማግሌ ልኮ እኮ ይመለስ ነበር፣ ግን አላደረገው። እግዚአብሔር የዘረጋለትን መንገድ አልተውም። ፍቃድ ትክክል ነው ብሎ አንዳንዴ እንዳልኳችሁ እግዚአብሔር ወደ አንድ ሌላ የህይወት ምዕራፍ ሲያሸጋግረን የተመቸንን ቦታ ልናጣ እንችላለን። ግን ስሜታዊ ስንሆን ከእግዚአብሔር ፍቃድ ጋር መጋጨት እንጀምራለን። ወደኋላ እንመጣለን። ከግራቪቲ በተቃራኒ መሄድ እንፈልጋለን ማለት ነው። ስለዚህ ወድቀን እንሰበራለን። እግዚአብሔር በፍቃዱ ልክ እንደ ግራቪቲ ይስበንና ይወስደናል። ይሄኛው መንገድ
ያንተ ነው ደሞ ሲመንገዱ እንዳሳየው ስላንተ መንገዱ ላንቺ መንገዱ በዚህ መንገድ አሳይሻለሁ ግራ እንዳይገባሽ ስሜታይ እንዳትወኝ ብሎ ይዞን ሲሄድ የለም እኔ ድሮ ይወተሻለኛ ድሮ እንደዚህ ነበርኩ ድሮ ወደ ኋላ ስትመለስ ወይም የሚሰማህን ስትሰማ መንገድ ላይ እንቅፋት ይፈጠራል። ስለዚህ እግዚአብሔር ልጆች ሆይ ለሙሴ መንገዱን ለእስራኤልም አዳራጉን አሳይቷል የሚለው እግዚአብሔር ቃል ፈጽሞ መዘንጋት የለባችሁ። የሚሻል መንገድ መሪ ስታዩ መንገድን በእምነት መጓዝ ነው። እጅን ይዞ እግዚአብሔር እጅ አንዴ ከያዙት በቃ አንተ ታውቃለህ ብሎ መሄድ ነው ወደፊት። አንተ ታውቃለህ ብላችሁ ነው ግማሾቻችሁ ከሀገር የወጣችሁት። አንተ ታውቃለህ ብላችሁ ነው ያገባችሁት። አንተ ታውቃለህ ብላችሁ ነው እናንተ ነጋዴዎች ሆናችሁት። እሱ ያውቃል ብላችሁ ነው ዛሬ የገባችሁትን ያገኛችሁትን ትምህርት የተማራችሁት። እሱ ያውቃል ብላችሁ ነው ንስሐ ገብታችሁ ጓዳ ቤት የተቀበላችሁት። እግዚአብሔር ያውቃል ስትሉ እጃችሁን ለማሰጣችሁ ለአይናማው መሪ ሰጣችሁ ማለት ነው። እኔም ሊ አንተም ሊ አይሆንም አይሆንም። ጻድቅ ልጅ መንገድ ስታሻግሩ እናንተ ያሻገራችሁት ወደ ሌላ አቅጣጫ ሲመለከት እንዴት እንደምትበሳጩ አስቡት። ምክንያቱም ያ ልጅ በዛ አደገኛ መንገድ ውስጥ ሊገጭ ይችላል። አባት ወይም እናት ከያዘችው እናት በምትሄድበት መንገድ ይሄዳል። እግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ የሚለው ለዚህ ነው። አንዳንድ ጊዜ እኛ ያን ነው ስላልሆነ እግዚአብሔር እንደጠላን የእግዚአብሔር ሀሳብ ልክ እንዳይደለ ከእኛ ስሜት ጋር የእግዚአብሔር አደራረግ ስላልተስማማ ብቻ ህይወትን ከስሜት አንጻር መመዘን ከእግዚአብሔር ጋር እንደሚያጣላን እወቁ። ዓለምን መውደድ በእግዚአብሔር ዘንድ ጥል ነው ይላል ጳውሎስ። ዓለም ማለት ስሜትህን መውደድ፣ የሚሰማሽን ብቻ መውደድ፣ ሲከፋሽ መተው፣ ደስ ሲልሽ መሄድ አይደለም። አንቺ ክርስቲያን ከሆንሽ እህቴ ወንድሜ፣ አንተ ክርስቲያን ከሆን ሲከፋ መተው አይደለም። ምክንያቱም ሙሴን ጠይቁት ከፈርዖን ቤት ወጥቶ እዛ ሸለቆ በረሃ ውስጥ ሲገባ ደስ ብሎ ነበር ብትሉት በስጋት እንደተሞላ ሊነግራችሁ ነው የሚችለው። እጅግ እንደሚያስፈራ ያ ውሳኔ በፈርዖን ፊት መኮብለል፣ በዛ ላይ የሚኖርበት ምድረ በዳ አሸዋ፣ የአሸዋ ግል የዘላኖች ሀገር ውስጥ እኮ ነው ገብቶ የተቀመጠው። ይሄ ደስ ይላሉ ብትሉት ደስ ይላል አይላችሁ፣ እጅግ ያስፈራል ነው ይላችሁ። ግን እግዚአብሔር ቢያስፈራም መንገዱ ነውና እግዚአብሔር ሄጃለሁ። ከአርባ ዓመት በኋላ ግን ሙሴን ብታዩት የአብሩክ መንገድ ነው ለእኔ የበረከት መንገድ ነበር ይላችኋል። ቆይቶ የእግዚአብሔርን አዳረግ ስለሚረዳ እግዚአብሔር በህይወታችን ውስጥ ሲሰራ እየቆየ ምን እንደሚናገረን ያስረዳናል። ብዙ ከባባድ ውሳኔዎችን ለመወሰን በተነሳንባቸው ጊዜያቶች ከልክሎናል፣ ግን እግዚአብሔር ሁልጊዜ ትክክል ነበር። እኔ በአንድ ወቅት አንድ ውጭ ሀገር ላይ ወረቀት ተላከልኝ እና ወረቀት ስላከልኝ እዛ ሀገር እንደሄጄ ኤምባሲ ገብቼ ከኤምባሲው ቪዛ ለመቀበል እንደማልከለከል ምንም እርግጠኛ ነበርኩ። ስለዚህ በቃ ከዚህ በኋላ ኢትዮጵያ አልኖርም ብዬ ያው በራሴ ህይወትን መዝኜ ነገሮች በጣም ከባድ ነበሩ ለእኔ በጊዜው። በቃ ራሴን አስተካክሉ ግርማቸዋል። ልክ ገና ኤምባሲ አልገባሁም ቀጠሮ ነበረኝ። በቀጠሮ ሰዓት አንድ ወር ጊዜ ነበር ቀጠሮ የተሰጠኝ። በዛ ጊዜ በቃ አስተካከልኩ አልኳቸው። ይሄ እንደ ማንኛውም ሰው ተመችቶት ምቾት ሻለ ምቾት ፍለጋ የሚሄድ አይነት ሰው አይደለም የነበርከው። በዛ ሰዓት ስራም አልነበረኝም አገልግሎትም አልነበረኝም። ቤት የምቀመጥበት ጊዜ ነው። በቃ በጣም በቃ ከባድ በምለው ሰዓት ነው ለኔ። ስለዚህ ይሄ እንግዲህ እግዚአብሔር ፍቃድ ነው ማለት ነው። በህይወት የተዘረጋ መንገድ መጥቷል ብዬ እግዚአብሔርን አመስግኜ ሁሉን ነገር ጥንቅቅ አድርገ የሰራው በአንድ ውስጥ በቃ መዝሙር ቀረጥ ነበር። መዝሙር የተቀረስኩኝ አንዳንድ መስመር ማስይዘውን ጨራረስኩና ቁጭ አልኩ። በቃ ሻንጣ ሀይን አስተካክዬ ቁጭ አልኩ። ኤምባሲ ሲደውሉልኝ ከሄድኩኝ ኢንተርቪው ሰጠው። ይህ መሰለኝ እኔ በቃ እርግጠኛ ነኝ ይሄ መንገድ የእግዚአብሔር ሀሳብ ነው፣ እንደሄደበት የተወሰነ መንገድ ነው በቃ ብዬ ራሴን አዘጋጀሁት ማለት ነው። ከዛ በኋላ ከተወሰነ ጊዜ በኋላ ማንም ተከልክሎ የማያውቀውን ብዛ ተከለከልኩ። አይሆንም ተባለ ማለት ነው። በጣም የደነገጥኩት በቃ ግን ምንድን ነው የገባኝ በጊዜው፣ አሁን የምነግራችሁ ነገር ይገባኝ ነበር። እግዚአብሔር
እኔ ያልገባኝ ነገር አለ ማለት ነው አንተ የምታደርገው ስለዚህ ግድ የለም ብዬ በጊዜው ስሜታ ያልሆንኩም እግዚአብሔር ከአምላኬም ጋራ በጉዳዩ አልተጋጨሁም ምክንያቱም እግዚአብሔር ነው ትክክል ብዬ ራሴን አሳምኜ ተቀመጥኩኝ በቃ ህይወቴን ቀጠልኩ ከዛ ህይወት በማላስበው መንገድ ሌላ መልክ እየያዘ መጣ ከኢትዮጵያ ወጥቼ መኖር የማልፈልግ ሰው ነኝ ዛሬ ያንን አይነት የህይወት መንገድ ደግሞ መጣ ለካ እግዚአብሔር ነበር ልክ እኔ አንድ የሆነ ሀገር ውስጥ ተቀምጬ ጠፍቼ የአንድ ትንሽ አጥቢያ አገልጋይ ሆኜ በቃ እጠፋና እረሳ ነበር። እግዚአብሔር ግን ሌላ መንገድ ነበረው። ግን ለጊዜው አይመስልም። አሁን ይህ የምነግራችሁ ለምንድን ነው? አንዳንዴ በጣም ትልልቅ ውሳኔዎቻችን ሲቀለበሱ የሆነ በጣም በቃ ጥሩ ቦታ ነው ያለሁት ብለን ስንል ቦታው ሲወሰድብን ወደ ሽግግር ምዕራፍ እየሄድን መሆንን ማሰብ ነው ያለብን። እናንተ እግዚአብሔር ልጆች ለሙሴ መንገዱን የመራ እግዚአብሔር እንዳትረሱ። ለእስራኤል ልጆች አደራጉ ቆይቶ የሚገባን ነገር አለ። እኛ እግዚአብሔር ልጆች አሁን የሚገባን አለ፣ ደግሞ ቆይቶ የሚገባን ነገር አለ። ቆይቶ የሚገባን ነገር ስላለ ነገሮችን በስሜት ከመመዘን ተጠበቁ። ቤተሰቦች በስሜት መዝነው ደግሞ ከእግዚአብሔር ጋር ተጣልተው ደግሞ የቀሩም ሰዎች አሉ። አኩርፈው ከእግዚአብሔር ቤት የጠፉም አሉ። እግዚአብሔር ጠላቴ ነው ብለው የሚያምኑ እንዲያምኑ ይሆን? ያ ምንድን ነው? እግዚአብሔር ሀሳቡና ፈቃዱን ከስሜታቸው ከማስታረቅ ስላቃታቸው። ቅድም እንደተባለው ፈርዖን ቤት ያደገው ሙሴ በስሜት በተመዘኑት ምድረ በዳ ሳይደርስ ይሞት ነበር። ምክንያቱም ከባድ ነው ከቤተ መንግስት በረሃ ውስጥ መውደቅ። እግዚአብሔርን ግን ስታስተምረው ስላደገች እናቱ ፈቃዱን ማዳመጥ የፈለገው ጊዜ ውስዱ። ስለዚህ እግዚአብሔር ልጆች እሱ ለሙሴ መንገዱ ለእስራኤል ልጆች አደራረጉን የሚያሳይና ግራ መጋባት ከእናንተ መወገዳለ። ቅድም ምግቤለ ብያሉ ግራ መጋባት ብዙ ጊዜ የሚሰማን ስሜታችንን ስለምንከተል ነው። ይሰማኛል ብሎ እንደ መወሰን አይነት ከባድ ውሳኔ ይቅርታ አድርጉልኝ፣ መጥፎም ውሳኔ የለም። ይሰማኛል ብለን በወሰንን ጊዜ በጣም ብዙ ጊዜ እንሳሳታል። አሁን በካፕሎች በትዳር አጋሮች ጥል ሲፈጠር ብዙ ጊዜ የሚነግሯችሁ ምን አረገሽ ወይም ምን አረገ ስትሉ ስሜታቸውን የሚወራል። እንደዚህ ይሰማኛል ሳይሆን አይቀርም። ቤተሰቦቹ እኔ እና እሱን ለመለያየት ያሰቡ ሳያስቡ አይቀርም። እንደዛ ይሰማኛል። እሷ ሌላ ወንድ ፈልጋ ሳይሆን አይቀርም። እንደዛ ነው የሚሰማኝ። እሺ ብላችሁ እንደ ዳኛ ቁጭ አድርጋችሁ ስታጣሩ እንተሰማኝ ያሉት ነገር ሁሉ እንዳለ ውሸት ሆኖ ይገኛል። ስለዚህ ግራ የምንጋባው ስሜታችን ስለምናዳምጥ፣ ስናምን ግን ረግጠን ነው የምንሄደው። ረግጠን ማለት በደንብ እግራችን ይረግጣል ማለት አንፈራም። መማር ካለብን እንማራለን። መግባት ካለብን የትም ቦታ ገብተን እንሞክራለን። መቁረብ ካለብን ሄደን ንስሐ እንገባለን። ማግባት ካለብን በቃ አይናችንን አናሽም እናገባለን። ምን የመሰለች ወርቅ ልጅ እጅ ላይ ተቀምጣለህ። ስሜትን ብቻ የምታዳምጥ ከሆነ አታገባ። የሚሰማ ብዙ ነገር ነው። ሚስቴ ባትሆንስ ከርታ ብትሄድ ስትል ነው የምታመሸው ምትለው ወንድሜ እህቴም ልክ እንደዚሁ ነው። ምን የመሰለ መልካሙ እንዳጠገበች ተቀምጦ እሱን ለማግባት ታምነቻለሽ ስሜትሽ። እና ግራ መጋባ ብዙ ጊዜ በስሜት የመመራት ውጤት ነው። እግዚአብሔርን ሀሳቡን ፈቃዱን በመስማት በመታገስ በእምነት ድፍረት ምንወስናቸው ግን እነሱ የእግዚአብሔርን አሰራር እያየንባቸው ሄዳቸው ናቸው። እግዚአብሔር ለእኛ ረድኤቱን ለመላክ ችግር የለበትም፣ ግን በጣም እናስቸግረዋለን። መንገድ ላይ ልምራ ምትሉት አይነት ስውር እጁን ካልሰጣችሁ ፈቃደኛ ካልሆነ ገፍታችሁ አታስገቡትም ወደ አስፓልት። እንደዚህ ነው የእኛና እግዚአብሔር ነገር የሚሆነው ማለት ነው። ብዙ እንደተማርንበት ተስፋ አለኝ። እግዚአብሔር ልጆች ምን ተማራችሁ? እስቲ የኮሜንት አድርጉ፣ ጻፉ አስተያየታችሁን። በዚህ ትምህርት ደስ ካላችሁ ሰዎች እንዲሰሙት አካፍሉ። እግዚአብሔር እናንተን ይባርክ። እግዚአብሔር ቸርነት የእናታችን ቤታችን በረከት የመላእክት ጥበቃ አብሮን ይሁን። እግዚእ ነው ኢየሱስ ክርስቶስ ኑሯችን ቤታችን ይባርክ። ደህና ሁኑ።